ስማ ሁሉ መንፈስ ቅዱስ አህዱ አምላክ አሚን እንደምናረፈዳችው ቸርነቱ ብዙ የሚሆን በምህረቱ ይህን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን በእግዚአብሔር ቸርነት ተከታታይ ትምህርታችን ርዕስ የቤተሰብ ህይወት የሚል ነው እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የአራተኛውን ክፍል ማየት እንጀምራለን የሐዋርያዊ ቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች የተላከ ኤፌሶን ምዕራፍ አምስት ቁጥር 28 ጀምሮ ያለውን በጸሎት መንፈሱን እናነባለን እንግዲህ ባሎች ደግሞ እንደ ገዛ ስጋቸው አድርገው የገዛ ሚስቶቻቸውን ሊወዷቸው ይገባቸዋል የገዛ ሚስቱን የሚወድ ራሱን ይወዳል ማንም የገዛ ስጋውን የሚጠላ ከቶ የለምና ነገር ግን የአካሉ ብልቶች ስለሆንን ክርስቶስ ደግሞ ለቤተ እንዳደረገላት ይመግበዋል ይንከባከበውማል ስለዚህ ሰው አባትና እናቱን ይተዋል ከሚስቱም ጋር ይተባበራል ሁለቱም አንድ ስጋ ይሆናሉ ሁሉን የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን ምረት ብዙ የሆነ በቅዱስ ፍርሃት የምትመለክ አምላካችን ሆይ በመላእክትና በቅዱሳን የተወደድክ ጌታችን በእውነት እናመሰግንሃለን ስለ ቸርነት ከመንፈስህ ውሃ ስላረካህን ከመንፈስህ ጠል ስላረሰረስከን ከመንፈስህ ብርሃን ጨለማችንን ስላበራ እናመሰግንሃለን ጌታ እግዚአብሔር ሆይ እንደ ቸርነት ህይወታችን የታይታ ሳይሆን የእውነታ እንዲሆን በዘመናችን ሁሉ አንተን እያየን ክርስትናን መኖር እንዲሆንልን ጸጋህን አብዛለን እንደ ቸርነት ብዙ ህብረቶች በስምህ እንዲባረኩ የቤተሰብ ህብረት በስምህ እንዲባረክ የቤተ ክርስቲያን አንድነት በስምህ እንዲባረክ የአገር አንድነት በስምህ እንዲባረክ አቤቱ እንለምንሃለን እንደ ቸርነት እንደ ምረት ታላቅነት ለመናገር ጥበብን ለመስማት ማስተዋል እንድታድለን አቤቱን እንማጸናለን በሰላም ጀመረን እስክንፈጽም ጥበቃህ በዙሪያችን ማዳን ምህረት በመካከላችን ትሆነልን በአንድ ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ላንተ ይገባል። ይገባሃል ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሚን እግዚአብሔር አምላካችን ስሙ የተመሰገነ ይሁን በእግዚአብሔር ቸርነት የትምህርታችን ርዕስ የቤተሰብ ህይወት የሚል ነው በክፍል ሶስት ትምህርታችን በተዳር ውስጥ የወንዶች ፈተና የሚለውን አንደኛውን ሀሳብ አንስተን መነጋገር ጀምረናል አንዱ የወንዶች ፈተና ሀሳባቸውን መግለጥ አለመቻል የሚል ነው ሀሳብን መግለጥ አለመቻል የመጀመሪያው ባለመለማመድም የሚመጣ ነው ልምዱም ልምምዱም ከሌለ ሀሳብን መግለጥ ሊያቀት ይችላል የልምዶች መነሻው ልምምድ ነው እኛ ስብከት ስንል ለማመድ ጫካዎችን እየሰበክን ይጀመር ነው ባዶ ወንበሮችን እየሰበክን ጀመር ነው ተከታታይነት ያላቸው ንግግሮች የተቆራረጡ ንግግሮች በዘመናት ተገጣጥመው የመጡ ናቸው ሁለተኛው ሀሳብን መግለጥ አለመቻል አንዱ ችግር እንደ መሸነፍ መቁጠር ሌላው ይህን ስናገር ይሄ ይነገርብኛል ብሎ መስጋትም ግን ባልና ሚስት ተራቁተው የሚተዋወቁ ከሆነ ትክክል ያልሆነው ባህርያቸው ትክክል ያልሆነው ጠባያቸው እቤታቸው ውስጥ ቢገለጥ ቤታቸው ገበናቸው ነው ያንን መጋፈጥ ይገባቸዋል ሀሳብን መግለጥ አለመቻል ከሴቶች ይልቅ የወንዶች ፈተና ነው ከመጠን በላይ አሉ። ከመጠን በላይ ደግሞ ድብቅም የሚሆነዋሉ ሁልጊዜም ህይወት በሚዛን ነው ትክክል ሆና የምትቀጥለው ብዙ መለፍለፍም ጥሩ አይደለም ልብንም ያደክማል የራስን ልብ ሌላውንም ማድከም ይመጣል ድብቅም መሆን ተገቢ አይደለም ሁለተኛው በትዳር ውስጥ የወንዶች ፈተና መድከማቸውን መግለጥ እንደ መሸነፍ ይቆጥሩታል ቀጥ ያለ መንገድ አይደለም የሚያንደረድር ሸረቆ አለው የሚያዳግት አቀበት ደግሞ አለው በዚህ ውስጥ ሀዘን ይኖራል ስብራት ይኖራል ተስፋ መቁረጥ ይኖራል አካላዊ ህመም ይኖራል ይህንን መግለጥ አብሮን የሚኖረው ሰው እንዲያግዘን ያደርገዋል በእርግጥ የሚሰማው ሰው ሁልጊዜ ያ ሰውዬ ተስፋ ቆረጥኩ ሲል ምክንያቱ እኔ ነኝ ማለት የለበትም ምክንያቱም ኑሮ ሰው ከአንድ ሰው ጋር ብቻ አይደለም እየኖረ ያለው ሰው ከራሱም ጋር ኖሮ ተስፋ ሊቆርጥ ይችላል አመመኝ ሲልም አይ ከኔ ጋር ያለው ኑሮ ስላልተስማማው ነው የሚል የአንድምታ ኑሮ የትርጓሜ ኑሮን መቆም ያስፈልጋል ግን ደክሞኛል ህመም ይሰማኛል ተስፋዬም ጥሩ ላይሆን ይችላል እያለ ሰው መግለጥ ቢችል መልካም ነው በጊዜ የማይናገሩ ከወደቁ በኋላ ነው የሚታወቀው መርዳት በማይቻልበት ደረጃ ላይ የሚነገር ነገር ባይነገር ነው የሚሻለው የመጨረሻውንም እድል ማሟጣት ጥሩ ሊሆን ይችላል ግን ሁሉ ጊዜ መናገራችን ለመኖራችን መሆን አለበት ብዙ ሰው ሊለያይ ሲል ነው የሚነጋገረው ሊለያዩ ሲሉማ በዝምታ መለየት አይሻልም ወይ ካበቃማ ለምንድን ነው ጠብም የምናስቆጥረው ጥል የምናስቆጥረው ለምንድን ነው ሁልጊዜ መነጋገር ለመኖር ነው ሶስተኛ ለልጆቻቸው ተገቢ ጊዜ አለመስጠት ልጆች ከእኛ ጋር የሚኖሩበት ዘመን ጥቂት ነው ልጅነታቸውን የዋህነታቸውን ፍጹም በኛ ላይ መደገፋቸውን ማጣጣም ያስፈልጋል ለልጅ ስድስት ሰዓት ገብተን ማጣጣም አንችልም ጠዋት 12 ሰዓት ወተን ይህን ማጣጣም አንችልም የልጆቻቸው መልክ የጠፋቸው ብዙ አባቶች አሉ ስለዚህ ለልጆች ተገቢውን ጊዜ መስጠት ያ ሲሆን ልጆቹም አይሰቀቁም በሰው አባት አይቀኑም የሚሰጡት ነገር አለ ከአባት ደግሞ የሚቀበሉትም ነገር አለ ያንን የተፈጥሮ ጸጋ በቅንነት ማስተላለፍ አለብን አለበዚያ አድጎ ግንድ ከሆነ በኋላ መጥረቢያ ማንሳት ለመቁረጥ ነው በለጋነቱ ማቃናት የሚቻለው ከልጆቻችን ጋር ጊዜ ሲኖረንና እንዴት እየተቀረጹ መሆኑን ስናስተውል ነው አራተኛ ሁሉንም ነገር በገንዘብ ለመመለስ መሞከር ወንዶች ከሚስቶቻቸው ወይም ባሎች ከሚስቶቻቸው የሆነ ቃል ሊወጣ ሲል በኪሳቸውና በባንክ ያለውን ብር ነው የሚያስቡት ጉዳዩ የገንዘብ ጉዳይ አይደለም ጉዳዩ ሰው አብሮ ካለው ሰው ጋር የመነጋገር ናፍቆት ነው የመተንፈስ ፍላጎት ነው ሁሉ ነገር በገንዘብ አይመለስም ገንዘብ የሚመልሰው ገንዘብ የሚገዛውን ነገር ብቻ ነው ገንዘብ የሚመልሰው የገንዘብን ጥያቄ ብቻ ነው ስለዚህ አንዳንድ ነገሮችን በማዳመጥ ብቻ እንፈተዋለን አምስተኛ ስልቹነት አብዛኛው ወንድ ስልቹ ነው ቶሎ ይሰለ ስለዚህ የሴቶች ትዕግስትና የሁንዶች ስልቹነት ሲሳሳብ ነው አርባ ዓመት ቆየን የሚሉት አንዱ መሄድ ይፈልጋል አንደኛው አለቅም ይላል ያ መሳሳብ ነው የትዳርን እድሜ የሚያረዝመው ግን ስልቹነት ለወንድ ልጅ የተሰጠው ጸጋ አይደለም ራስን ያለ መግራት ችግር ነው በገዛ ለቁሶ እኮ በቀን ሰባት ጊዜ ከተማ ደርሶ ይመለሳል አንድ ቀን እንኳ የማዘን አቅም የለው ስልቹን አንድም ቦታ መሰልቸት ተመሳሳይ ሰዎችን መሰልቸት ተመሳሳይ ድምጾችን መሰልቸት ስልቹነት ያድጋል መጨረሻ ላይ ህይወትን መሰልቸት እንመጣለን አያቸው አደጋ ውስጥ እንገባለን ስለዚህ ስልቹነት መታረም አለበት ስድስተኛ ችግሮችን መሸሽ አልሰማም አላይም አልናገርም የሚል ችግርን መሸሽ የወንዶች ፈተና ነው ችግርን በመሸሽ አንዳንድ ጊዜ እናልፈዋለን ጠብን በመሸሽ እናሸንፈዋለን ግን በህይወቱ ውስጥ ድል ያለው በመሸሽ ብቻ አይደለም በመጋፈጥም ነው ብዙ ወንዶች ወህኒ ቤት የምታገኟቸው ለምንድን ነው ሲሻሹ ሲሸሹ ሲሸሹ ይኖሩና አንድ ቀን ጉዳዩን ሲሰሙት ግብታዊ እርምጃ ይወስዳሉ የመስማት አቅማቸውን ከመጠቀም የመግደል ወንጀልን ያዳብራሉ ስለዚህ ችግሮችን መሸሽ መፍትሄ አይደለም ለምን ስንል ሰው ወደ ትዳር የሚገባው ችግር የሌለበት ተቋም ፈልጎ ከሆነ ተሳስቷል ትዳር ማለት በረከት ያለው ውጣ ውረድ ማለትም ነው ሰባተኛ ትግስት ማጣት ቶሎ መቆጣት ብስጩ መሆን ይሄ ከላኛው ሀሳብ ጋር ሊገናኝ ይችላል ንግግርን ያላዳበሩ ሰዎች ቶሎ ቱግ ነው የሚሉት ንግግር አንዱ ከዓለም ጋር የምንገናኝበት ድልድይ ንግግር ችግሮችን የምንፈታበት አንዱ ቁልፍ መሆኑን ገብቶን የምንጠቀምበት ከሆነ ትግስት ማጣቶች እየቀንሱ ይመጣሉ። ምክንያቱም የታመቁ ነገሮች ናቸው አንድ የሚሉት በቁጣ የሚገለጡት ቁጣ ንግግር አይደለም የብስጭት ቃሎች ንግግር አይደሉም ትግስት ማጣት አንዱ የወንዶች ፈተና ነው ስምንተኛ በህመም ሰዓት እንደ ህፃን መሆን ከውጭ የሚመጣውንም ከውስጥ የሚነሳውንም ችግር መቀበል አለመፈለግ ምን ያመጣል ስንል ልክ በህመም ሰዓት ላይ እንደ ህፃን ልጅ መሆን ይጀምራሉ አንዱ የወንዶች ፈተና ነው ስምንተኛ አለመብሰል የጠነኛ አለመብሰል ብስለት በእድሜ ሊመጣ ይችላል ግን ሰው ያለ ትምህርት ያለ ቃለ እግዚአብሔር በመኖር ብቻ አይበስልም ስለዚህ ተገቢውን ብስለት መያዝ ጥሩ ነው ለዛ ደግሞ ማንበብ ያስፈልጋል አብዛኛው ቤት ብትሄዱ ባለተዳረ ቤት ብትሄዱ ቁም አለ መጽሐፍ መደርደሪያ ግን የለም ስለዚህ አላማው ምንድን ነው ልብስ መሰብሰብ ነው አለማወቁን የሚጋርድባቸው መጽሐፍት ግን የሉትም መጽሐፍ እኮ የአይምሮ ልብስም ነው በሰው ፊት ንግግራችን የተራቆተን እንዳይሆን የሚያደርገንም ነው ወደ ኋላ እንመጣበታለን በብስለት ማውራት የማይችሉ ከሆነ ትዳሩን የሚያግዝ እውቀት ከሌለ ተኮራርፈው ይቀመጣሉ ሰው የሚኮራረፈው ስለ ተጠላላ ብቻ አይደለም ምን ያውራት ዛሬ የሚጥሹ እንትናን ሰላም አላለችው ርስ ነው እንዴ መልእክት የለው ስለማናነብ በቃ ውሃ እያቀጣጠን ነው የምንጫወተው የምንገባበዘው ስለዚህ እኔ የሚያነበብኩት ዛሬ እንዲሚል ሀሳብ አነበብኩኝ እኔ ደግሞ ያነበብኩት ይሆልሽ ዛሬ የሰለጠኑ ባለና ሚስቶች ስልካቸውን ይጎረጉራሉ የሚለዋወጡት መረጃ ነው መረጃ እውቀት አይደለም በዚህ ክፍለ ሀገር አስር ሰው ተገደለ እውቀት አይደለም ወሬ ነው ስለዚህ ወሬ ስለሚለዋወጡ የሰለጠኑ ይመስላቸዋል ያወቁ ይመስላል ይሄ እውቀት አይደለም አንዱ በትዳሩ ውስጥ ያለው ትልቁ ችግር አለማንበብ ነው አለመብሰል ነው እንዴት ሰው ምግብ ምግብ ምግብን የሚመለከተው ከቤት እውቀት እውቀት የሚመለከተው ከደጅ ለምድ የሚፈልገው እቤት ውስጥ መምጣት ይችላል ይልቁንም አንድ ወንድ የቤቱ ራስ ነው መብሰል አለበት ቤቱን ያለ እውቀት እንዴት ሊመራ ይችላል አስረኛ የሴቶችን ጠባይ መረዳት አለመቻል ሴቶች የራሳቸው የሆነ ጠባይ ያላቸው ያ በተፈጥሮ የተቀዳጁ ጠባይ ነው ያንን ጠባይ መደምሰስ አንችልም ስለዚ ጠባያቸው መረዳት ያስፈልጋል ጠባያቸው በሴትነት የራሱ ጠባይ ይኖረዋል ጠባያቸው በኑሮ ውጣውረ የራሱ ይኖረዋል ጠባያቸው በእርግዝና ወቅት የራሱ ይኖረዋል እነኝህን ጠባዮች መረት ያስፈልጋል ስለ የሴት ጠባይ ምንድን ነው የወንድ ጠባይ ምንድን ነው ይህን መገንዘብ ያስፈልጋል በዛ መሰረት የሚቀባበሉ ከሆነ ትግል አይኖርም ነገሮች ሁሉ በሰላም መጓዝ ይጀምራሉ እስቲ ሴትእና ወንዶችን ገለጭልኝ አልኳት አንዲት ሴት ወንዶች ማለት አለችኝ አረስተ ዜና ናቸው አለችኝ ሴቶች ደግሞ ዝርዝር ዜና ናቸው ይህ ልዩነታችን አለች ሁለቱም ግን የአንድ ዜና አካል ነው በቀን ውስጥ ወንዶች 22 ቃላት ሲናገሩ ሴቶች 44 ቃላት ይናገራሉ ስለዚህ መደመጥ ይፈልጋሉ ማለት ነው ጆሮን ሰፋ ማድረግ ሌላው 11ኛ የወንዶች ፈተና ከቤት እየራቁ መምጣት ከቤት የምንርቅባቸው ብዙ ምክንያታዊና ምክንያታዊ ያልሆኑ ነገሮች አሉ አንዳንድ መራቆች በስራ ናቸው አንዳንድ መራቆች በጨዋታ መታለል ናቸው አንዳንድ መራቆች ደግሞ ያሉትን ችግሮች መፍታት አለመቻል ናቸው ስለዚህ አብዛኛው ሰው በፍቅር ሳይሆን በስሌት እየቀጠለ ያለው ብለያይ ልጆቹን ትንላይ ቢወልቁስ እንደዚህ ብል ሰው ምን ይለኛል እያለ ስለ ክብሩ ስለ ጥቅሙ ነው የሚቀጥለው ከቤት እየራቅን በመጣን ቁጥር ልባችንም አብሮ ነው የሚመጣው የተለየ ጸሎት ጊዜ ካልሆነ በስተቀር ባልና ሚስት መኝታ እንኳ መለየት የለባቸው ሁልጊዜ ክፍተቶች ፈተና ያመጣሉ አሁንም የወንዶች ፈተና ከከተማ ከተማ እየለወጡ መኖር ወንዶች ይሄ ያስደስታቸዋል ምክንያቱም ሁልጊዜ በጉልበቴ በእውቀቴ የኖራለው ባዮች ናቸው ሴቶች ደግሞ ለራሳቸውም ለልጆቻቸውም ዋስትና ያጣሉ ሁል ጊዜ የሚጓዝ ሰው አንድ ማረፊያ ይኖረው ማታውን እያበላሸን የሚመጣው እንግዲህ ወደ ትዳር ሰው ሲገባ እነዚህን እውቀቶች ሊይዝ ይገባዋል በትዳር ውስጥ ካለም ይህን እውቀት ሊከልሰው ይገባል ሰውየው አውሮፕላን እንዴት ማስነሳት እንደሚቻል መጽሐፍ እያነበበ አውሮፕላኑን አስነሳ በዛ መሰረት ይነዳል ይላል ይላል ልክ መጽሐፉን ሲጨርሰው ለማሳረፍ ሁለተኛው መጽሐፍ ቀጥሎ ይወጣል ይላል ብዙ ሰው መነሻውን ይዞታል አያችሁ አሁን ማሳረፍ ላይ ሁለተኛው መጽሐፍ አልታተመም ዕውቀት ይዞ መግባት የሚያስፈልገው ለዚህ ነው እንዴት ነው ራሴንም ያንንም ሰው ተቀብዬ የምኖረው እንዴት ነው ችግሮችን መፍታት የምችለው ወንድ ልጅ ራስ በመሆኑ በዋናነት እውቀት ያስፈልገዋል ልጆቹን ምንድን ያስተምረው ሚስቱን እንዴት ነው ቅርጽ የሚያስይዘው እውቀት ያስፈልገዋል ወንድ ልጅ የቤት ራስ ያደረገው ፆታው ብቻ አይደለም እውቀትም ነው ሁለተኛ ሃላፊነት ራስ ለመሆን የሚያስፈልገው ነገር ሁለተኛው ሃላፊነት የሐላፊነት ስሜት ስለ ሚስቱ ስለ ልጆቹ ሐላፊነት አለበት ሶስተኛ ጠንቃቃነት በሱ ስህተት በሌሎች ስህተት ቤተሰቡ እንዳይጎዳ ሁልጊዜ ጊዜ ጥንቃቄ ማድረግ አለበት አራተኛ የገንዘብ አስተዳደር ለትዳር ፍቅር አስፈላጊ ነው ገንዘብም ያስፈልጋል የገሌም መዝሙር ጠዋት ላይ እየዘመርኩላት ቁርስ አይሆናትም እንዲሊያስብ ስለሚችል ነው ዋናው እኮ የሚሉት ነገር አለ አይደለም ገንዘብም ያስፈልጋል ገንዘቡ ግን አስተዳደርም ይፈልጋል ብዙ ፍላጎት ነው ያለው ቤት ውስጥ ልጆቹ ያዩ እቃ በሙሉ የሚያምራቸው ልጅ ከሚከፋው ልጅ መከፋትም አለበት ዓለም ማለት የፈለጉት የሚገኝበት ብቻ ሳይሆን የሚታጣበት መሆኑን የሚያውቀው ከኛ ነው አልያ አድጎ አንድ ነገር ሲያጣ ራሴ ላጥፋ የሚለው እሺ ብቻ ሳይሆን እምቢንም እያወቀ ማደግ አለበት ሚስቱም የሚያምራት ብዙ ነገር ሊሆን ይችላል ከጓደኛ ጋር ውድድር ሊያምራት ይችላል በልብሱ በቅባቱ ውድድር ውስጥ ልትገባ ትችላለች የገንዘብ አስተዳደር ያስፈልጋል አበወራ ነ ነው ይህን እኮ ሰፋ አድርጋችሁ መመልከት እኮ ነው የአገሪቱ ጠቅላይ ሚኒስትር ብላችሁ ማሰብ ነው የአገሪቱ ንጉስ ብላችሁ ማሰብ ነው ያለውን የአገር በጀት በሙሉ ወደ ሀገር ውስጥ ቅባት እንዲገባ ሜካፕ እንዲገባ ወስኗል ቢባል ህይወት እሱ ብቻ ነው ወይ እንወቅሳለን ስለዚህ በአባወራ ቦታ እንወቀሳለን ማለት ነው ሊያስጉዘን የሚገባው እገሌ እንዳ ኮርፍ የሚለው ነገር አይደለም እውነት ነው ማስጓዝ ያለበት ገንዘብ አስተዳደር አምስተኛ ቆራጥነት ጉዳዩ እውነት እስከሆነ ድረስ ጉዳዩ ያንን ቤት ማራመድ እስከሆነ ድረስ ጉዳዩ የልጆች የነገ ህይወታቸው እስከሆነ ድረስ ቆራጥ መሆን ያስፈልጋል እማይወስን መሪ ዋጋ የለው መሪዎችን እኮ የምንወቅ ሰው አልወሰኑም ብለ ነው ውሳኔ የመሪነት ዋነኛ አካል ነው ለዚህ ደግሞ ቆራጥነት ያስፈልጋል ስለዚህ ራስነኝ የሚለው ወንድ ራስ ነህ የተባለ ወንድ ቆራጥ መሆን አለበት መወሰን አለበት ሰዎች የሚከተሉት ውይይታችሁን አያለም ውሳኔያችሁን ነው በክርስትና የማረኩን ሰዎች ያወሩልን ሰዎች አየለም። የወሰኑ ሰዎች ናቸው አንድ መነኩስ የሚማረከን ስለወሰነ ነው ወስኗል ስለዚህ የወሰነን ሰው መከተል አያሰጋም ቤተሰቡ ቆራጥ ሲሆን ይከተለዋል መወሰን አለበት ስድስተኛ ታማኝነት አፍቃሪነት ያስፈልገዋል ታማኝ አፍቃሪ መሆን አለበት ሚስቱን መውደድ አለበት ልጆቹን መውደድ አለበት ለፍቅሩ ደግሞ ታማኝ መሆን አለበት ሰባተኛ አራአያነት ልጆቹ የወደፊት አባትነትን ከሱ ነው እየተማሩ ያሉት ስለዚህ አራያነቱ በጣም ጥንቃቄ ያለው መሆን ያለበት አባቱ መጽሐፍ የሚያነብ ከሆነ እሱ መንበብ ይፈልጋል ልጁ አባቱ በጊዜ የሚሰበሰብ ከሆነ እሱም ኑሮ ሲይዝ በጊዜ ይሰበሰባል አራአያንነታችን የጎላ ስለሆነ ጠንቃቃ ያስፈልጋል ይሄ ብቻ አይደለም ወንዶች ከሴቶች የሚፈልጉት ነገር ደግሞ አለ የመጀመሪያው ትንሽ የሚመስል ነገር ነው ወንዶች ከሚስቶቻቸው የሚፈልጉት ሚስቱን ቤት ውስጥ ማግኘት ነው ይሄ ነገር ብዙ ክርክር ሊያስነሳ ይችላል አሁን በዘመናችን ቅር የሚያሰኘው አልሽ ነው እንጂ ላግኝሽ ምንድን ነው ቅር የሚያሰኘው ይሄ እንዴት ብሶት ይወራል ይሄ ኮ ኮ የሚወራው ስለ ሴቶች የሚወራው ነገር ምንም መፍትሄ አለመጠ ወደ ያበዛብን ሁሉ ወዴባ ሰው ነው ባልሽን ፈልገሽ ሄደሽ ቢሮ ስታጭው እንደማለት ነው ያንቺ ቢሮ ያንቺ ቤተ መንግስት ውስጥ ሲያጣሽ ደስ ይኮ ቀና ነገር ነው ደስ ነገር ነው ስለዚህ ወንዶች ከሴቶች የሚፈልጉት ትንሽ ነገር አንዱ ምንድነው ሚስቱን እቤት ውስጥ ማግኘት ነው ሁለተኛው ነገር ምንድን ነው ሁለተኛው ማንም ሚስራው ሚስቱ እንድታስተናግደው ይፈልጋል ያው እንደምች የምታውቁት ነው ዛሬ ሙያው ሁሉ እየራቀን ያለው ቁሌት ሁሉ እየተሸጠን ያለው ግድ የለም እሱም ችግር የለም ሰራተኞቹም ጥቂት ዘመን የሚቆዩት ነገ እመቤት አሰሪ ሰር የሚባል ነገር እየቆመን የሚመጣው እሱ የሚቀጥል አይደለም ስለዚህ እንደምንም ብሎ እናት አባት ካላስተማርም በዩትዩብ መማርም ጥሩ ነው ሙያን ሙያ ከሰው ጋር የሚፈጠር አይደለም እስክንሞት ድረስ ምን ለማመደው ነው ማንም ይስራው ግን ሚስቱ ወጥ እንድትጨልፍለት ይፈልጋል ሚስቱ አብራው ገበታ ላይ እንድትቀርብ ይፈልጋል ስለዚህ በሚስ መስተናገድ ይፈልጋል ሰው ክርስቶስ ወዶን እኮ ሞቶልናል ይህ ነገር ነው ይህን ማሟላት ለቃል ኪዳን አጋር ብዙ አይደለም ሶስተኛ ልጆችን በንጽህና መያዝ እቼም ልጆቻችንን ሌላ ሰው እንዲወዳቸው እንፈልጋለን የመጀመሪያው ንጹህ ማድረግ አለብን ሁለተኛው ንጹህ ማድረግ አለብን ሶስተኛው እሱ ነው እንጂ ልጅ ምን በቸርነቱ የሚወደደው በሚያመነጨው ሀሳብ ነው ንገሩኝ ልጅ በምድር የሚወደደው እኮ አንዱ ንጽህና ነው እንዲወደድ የሚያደርገው ስለዚህ ልጆችን በንጽህና መያዝ እግዚአብሔር አምኖ ለኛ ሰጥቶና በንጽህና መያዝ ይገባናል ይሄ ወንዶች ከሴቶቹ ይፈልጋሉ አራተኛ ሚስቱ ራሷ እንድትጠብቅ ይፈልጋል ትላንት አንስተናል ይህን ጉዳይ ፍጹም ራስን መጣል ራስን መጣል ስንፍና ነው ክርስትናም አይደለም ራስን መጣል ስንፍና ነው የትዳር መገለጫም አይደለም ራስን መቃል ጥሩ ነው ራስን መጣል ነው መጽሐፋዊ አይደለም አለምን መናቅ ጥሩ ነው ግን የጨለማ ጎጆ ሰርቶ እዛ ውስጥ እየተከዙ መኖር ዋጋ የለኝም ማለት ይሄ መንፈሳዊነት አይደለም አምስተኛ አለመጨቃጨቅ ወንዶ እስከ ሴቶች የሚፈልጉት አሁን አሁን ቀርቷል የነሐሴ ዝናብ ታውቃላችሁ እኝኝ ብላ የሚባል አንዳንድ እህቶች እኝኝ ብላ ናቸው መጨቃጨቅ መጨቃጨቅ ብዙ ብዙ ቢያወጉ ይዘነጉ ብዙ ቢተቹ ይሰለች ይባላል ቁጥም ሆነ ያስፈልጋል ምን እናገረውን ማውራት ያለብን እግዚአብሔር እኮ አንደበትን በትን ከመዝጊያ ጋር ነው የሰጠን ሁሉ ጊዜ ማውራት የለብንም ዝምታ በዝምታ ራስን ማግኘትም አለ መጨቃጨቅ ስለተጨቃጨቅን ምንም የሚሆን ነገር የለም ያ ሰው ፍቅሩ እስካለው ድረስ ነው የሚቀጥለው ያደረገውን ያደረገው ፍቅሩ እስካለው ካለው ስለ አይደለም ስለዚህ መጨቃጨቅ እጅ ጠምዝዞ መቀበያ አድርግን ማሰብ የለብንም እንጠላለን ስድስተኛ አለማኩረፍ መቼም ቤቱ የወንድሙ ነው በዋናነት ግን ቤት የሴት ነው ቤቱ የሚፈካው ሴቷ ስትኖር ነው ይደበዝዛል ይህምን ተፈጥሮ ተፈጥሮ ነው አንድ ሰው ቤት ሄዳችሁ አኩርፎ ቢጠብቃችሁ እንደማለት ነው ቤቱ ሲገባ ጨለማ እንዳይሆንበት አለም አኩራፍ ያለውን ቅሬታ ግን መግለጽ እነኝህም ደግሞ በየጊዜው የሚሆኑ ከሆነ ጥሩ አይደለም እንከን ፈላጊነት ይመስላል በተወሰኑ ጊዜዎች ቁጭ ብሎ ይሄ ይሄ ችግሮች ቢስተካከሉ ዋና ዋና ችግሮች ከሆኑ ነው በተረፈ ባልየው ማለት ተማሪ ማለት አይደለም እያንዳንዱ ነገር ይነቀሰው ሚስትየው ማለት ተማሪ አይደለችም እያንዳንዱ ነገር እየተከታተልን አናርማትም እኩያ ነች እኩያ ነው ምክንያቱም አንዳንዱ ጸባዩ ራሱ እግዚአብሔር የሚያስተካክለው ነው ሰውየው ራሱ ሞክሮ ያቃተው ለጊዜ ለእግዚአብሔር ለጸጋ መንፈስ ቅዱስ የምንተወ ነገር አለ የምንተወ ጠባይ አለ ሰባተኛ የቤት ስርዓት ቤትን በስርዓት መያዝ ይ ወንዱ ከሴቷ የሚፈልገው ነገር ነው ይህንም ብለህ ብለህ ካጣ ማስተካከል ነው በ15 ደቂቃ የምታስተካክለውን ነገር ማስተካከል አቅቶ አምስት ዓመት ከመጨቃጨቅ ማስተካከል በመስራት ትጠነክራለህ እንጂ ምንም ተጎደው ነገር የለም ሰላም ከማጣት ጉልበትን ማጣት ይቻላል። የቤት ስርዓት መወደድ የሚፈልግ ሰው እንደሚወደድ መሆን አለበት መወደድ ፈልጎ መስፈርቱን ጥሎ አይሆንም ስለዚህ እህቶች ማሰብ ያስፈልጋል ስምንተኛ ሰራተኛን አለመጉዳት ብዙ ጊዜ ወንዶች ሚስቴ ክፉ ነች ወይ የሚል ነገር ውስጥ ይገባሉ አያችሁ ሰራተኛው ጋር ሲያያት አስተዳዳሪ ነች ልጆች ጋር ሲያያት እናት ነች እሱ ጋር ሚስት ነች እና በአንድ ጊዜ ሶስቱ ተውኔት ግራ ያጋባዋል የደጁን ሰው አፈር ልብላል እያለች ታበላለች ሰራተኛን ደግሞ ምግብ የምትከለክል ከሆነ እየጠላት ነው የሚመጣው የቀን ውሏቸው ሰራተኛዋና ሚስቲቱ ናቸው የሚያውቁት እሱ ግን የሚመዝነው ማታ ላይ ባየው በምስቱ ጠባይ ነው ስለዚህ ሰራተኞች ጋር ያለውን ጉዳይ እዛው መጨረስ ጥሩ ነው ወንዶች ጋር ማሳየት አይገባም ደግሞ ሰራተኛን መጉዳትም አያስፈልግም ለምን ስላስፈለጉ ያስገባ ናቸው እማንችለው ነገር ስላለን የገቡት እግዚአብሔር ቦታ ቢያለዋውጥስ እኛን የቤት ሰራተኛ እቺ ደሞ የቤት ቢያደርግስ ታማኝ አስተዳዳሪ መሆን ይገባል ወገኖቼ ይልቁንም እንኳን ሰውን አይደለም እንስሳን እንኳ በተፈጠረበት ክብር መያዝ አለብን። ያዛለብ የምታውት ነው ዛሬ ሰራተኛው አብዮት እያመጣ ነው ያለው አብዮቱ ግን አስከፊ አብዮቱን እያመጣ ያለው መፈራራትን እየተወለደ ያለው በዚህ ጠንቃቀብ ሆነ እኔ ብዙ አመት በአገልግሎት አሳልፍ ያለሁ ሰራተኛን የበሰለ ምግብ የሚከለክሉ ብዙ ሰዎች አቃለሁ ለጉራ ብሉልኝ ጠጡልኝ እያሉ ሰፈርተኛን መንገደኛን የሚጋብዙ ምትራዳቸውን ግን የበሰለ ምግብ ከበሰለ በኋላ ኮ ሬሳ ነው መቀበር አለበት ወደ ውስጥ ተመልሶ ጥሬቃ መሆን አይችልም በዚህ የሚፈጠኑ ብዙ ሰው ብዙ ቆራቢያ አይቻለሁ ምኑ ነው የሚቆረበው ራሱን ሰጠኝ መድኃኒያልን ተብሎ ነው የሚቆረበው አይደለ ምንድን ቁርባኑ ሳይገባን ይሄ እዳ ይሆናል የተባለው ኮ ነው ትንሽ የክርስቲያን መንፈስ የክርስቲያን ስብና ብዙ አይታይም ጥንቃቄ ያስፈልጋል ጥንቃቄ እኛ አንዳንድ ጊዜ ሰራተኞቻችን ላይ የምናደርገውን ነገር እኮ መሪዎቻችን እኛ ላይ አላደረጉትም ቀና ብለን የመውቀስም እንደ አንዳንድ አቅምም የለንም ደግሞ ሰው እሚያንሰውን ሰውን ያለበት በስሩ ያለውን መንከባከብ ያለ ማለት ስምላችሁ በኑሮ አናሳ የሆነውን ችግር ያደቀቀውን ኑሮ እንደ ስካር የሚያዋራው ያንን ሰው መንከባከብ ነው እንደ ያለብን ከተቻለ ከኛ ቤት ትምህርት ይዘው መውጣት ያለባቸው ትምህርታቸውን ጨርሰው ተድረው ለምን አይወጡም ያንን ማሰብ አለብን የእሷ ጠባይ እኮ የጎላ ለመመሰ ቤት ስለሌላት ነው ቤት ቢኖራት የማይሸፍንላት ነበረ ስለዚህ ሰራተኛ አለመጉዳት ይሄ ብዙ መቃቃሮችን ያመጣል ብዙ ቅራን ያመጣል ሚስቱን አላቃትም የሚል ስሜት እንዲፈጥርበት ያደርጋል እሺ ዘጠነኛ የተገለጠ ፍቅር ለቤተሰቦቿ ስታሳይ መረበሽ ይሄ አንዱ ወንዱ እንደ ፈተናው ነው የተገለጠ ፍቅር ማየት አንዳንድ ጊዜ አይፈልግም እሷ እኮ ቤተሰብ ቤተሰብ ዋን ነው የምትለው ታዲያ እንዳንተ እናትህን ከቤሷ እናት ማየ እያልክ መኖር ነው የሚሻለው የአብዛኛው ወንድ እንደ ድመት በበላበት እኮ ነው የሚቀረው ወላጆቹን እየካደ እንደዛ ትሁን እሷ አዎ እሷ ለቤተሰቦች ትደነግጣል እኔ ለምንድንም አልደነግጠው መማር እኮ ነው የሚያስፈልገው ስለዚህ ሴቶች ብዙም ያን ያህል የተጋነነ ነገር አለማሳየት ለምን ስንል ሁልጊዜ እኛ አስተዳደጋችን ራሳችንን ችለን የምንቆም አይደለንም ከእኛ በላይ ገሌን ከወደደ እንረበሻለን በእምነት አልቆምንማ አስረኛ ማበረታታት ማበረታታት ወንዶች ይሰራሉ ይሮጣሉ ይለፋሉ ለዛ ለቤት ማለት ነው ሴቶች ደግሞ ከወንዱ ጊዜ ይፈልጋሉ ልጆቹን እንዲያ ይፈልጋሉ ብዙ ነገሮች የራሳቸው ጥያቄ ያላቸው የራሳቸው ጥያቄ የሱን ትልቅ ጥረት አመድ የሚነሰንስ መሆን የለበትም ምን ዋጋ አለው መባል የለበት በዚህ ጊዜ ተስፋ ይቆርጣሉ ያችሁ ምንም ዋጋ ክ የለውም ነው ምሮጠው ብቻይን ነው ምለፋው ደጋፊ የለኝም የሚል ስሜት ያዳብራሉ ግን ለዛው ቤት ነው ለነዛው ልጆች ነው የሚለፋው ስለዚህ ማበረታታት የብርታት ድምፅ ማድነቅ የሚገርም ነው ይህ ያለቀል ሆይ ይህን እንዴት በተሎ አደረግከው ማድነቅ ሰው ከራሱ ሰው የደስታም የሀዘንታም ድምፅ ይፈልጋል ሴቶች ከወንዶች የሚፈልጉትን እንስጤ አንደኛ መደመጥ በተፈጥሯቸው መታመን ይፈልጋሉ ዋሸሽ መባልን አይፈልጉ ደበቅሽ መባልን አይፈልጉ አያቸው መታመን መፈለጋቸው ነገሮችን ከመጀመሪያ እስከ መጨረሻ በዝርዝር ማውራት የሚፈልጉት የመታመን ጥማት ነው ሱስ አይደለም መደመጥ ይፈልጋሉ ማዳመጥ መስማት ምን መስማት አይከፈልበትም እኮ መስማት ከዛ ሐሳብ ደግሞ መስጠት ሁለተኛ ዓለምን ነቀፍ ምክንያቱም ባላቸው ከነቀፋቸው ሁሉ ዓለም እንደነቀፋቸው አድርጎ ነው የሚያስቡት ዓለምን ራስ ነዋ መሪ ነዋ በመንቀፍ አይደለም መንገድ ነው ማሳየት ያለበት ሶስተኛ እያወዳደሩ መምከር አይፈልጉ እገሌን ለምን አታያትም የገሌ ሚስትን ለምን አታይም እህትሽን እንኳ ለምን አታይም የሚል የውድድር ምክር አይፈልጉም ምክሩን ግን እንዲሁ ቁጭ ማድረግ ማፍሰስ ባለፈው እንደገለጽ ነው ምክሮቹ ሲሰጡ ተቃውሞች ነው የሚሰነዘሩት ምክሮቹን ብቻ ሰታችሁ ዝም ምክንያቱም ሰው ለመስማትና ለማድረግ ጊዜ ይፈልጋል አሁን የመስማት ጊዜ ነው ይቃወሙት ሰው የሰማውን ነገር ሊቃወም ይችላል እንዳልሰማ መንገድ አይችልም ቀጥሎ ያደርጉታል ስለዚህ እያወዳደሩ ሳይሆን ምክሩን ብቻው አራተኛ እንደ ተማሪ መቁጠር ወይም የምነግርሽ ነገር በጣም ተገቢ አይደለም እያንዳንዱን ነገር እየነቀሱ እንደ ተማሪ መቁጠር ይህንን ሴቶች አይፈልጉም እንደ ኩያነት እንዲታዩ ይፈልጋሉ አምስተኛ አለመቆጣትን ከወንዶች የሚፈልጉት ቁጣ ያስደነግጣል ቁጣ ያስበረግጋል ቁጣ የያዝነውን እቃ እንድንጥል ነው የሚያደርገው ስለዚህ ቁጣን ማራቂ ይገባል ምክንያቱም በመቆጣት የምናባክነው ነገርም አለ ከጤናችንም ይሁን ከሰላማችንም ይሁን ከጉልበታችን የምናባክነው ነገር አለ አባክነን ግን የምናስጨብጠው ነገር የለም በዓለም ላይ ማስፈራት ቀላል ነው አውሬ መሆን ነው መስፈርቱ መወደድ ነው ከባዱ ስለዚህ መቆጣት የውሳኔ ሰዎች ከሆንን ሰዎች ውሳኔያችንን እያዩ ምንላትን ነገር ያደርጋሉ እቦታው ይገባሉ ስቁጣ አስፈላጊ አይደለም መባከን ነው ስድስተኛ ንግግረን ማቋረጥ ሰው ሀሳቡ መግለጽ አለበት እንኳን የኔ ያል ነው ሰው አይደለም ልሞትላት ብለን ገብተን ላዳምጣት መቸገር ነው ማለት ነው ንግግርን አለ ይጨርስ ማንም ሰው እስከዛሬ ድረስ አመት ያወራ ሰው የለም አንድ ሰዓት ነው የሚያወራው ይጨርስ ከዛ በኋላ መልስ መስጠት ሰባተኛ መታመን ሴቶች ከወንዶች የሚፈልጉት ነገር መታመን ቃል ለልጆቹ ለትዳሩ ለቤቱ መታመን ስምንተኛ ወጪን በሚመለከት መረዳዳት ኑሮ ጠያሽ ያለው ወንዱ የደጅ ወጪው ሲጨምር ምንም ችግር የለበትም እንደውም ጨምሮ ይሰጣል የቤት ወጪውን የሚሰጠው ግን ከዛሬ አስር አመት በፊት በነበረው ገበያ ነው ስለዚህ ለዚህ መድኃኒቱ ምንድን ነው አብሮ ወደ ገበያ መሄድ ነው አንዱ የጭቅጭቅ ርዕስ ስለሚሆን ይህንን ካየን በቀጣዩ የሚቀጥለውን ክፍል ለማየት እንሞክራለን በእውነት ክሩ ከተገኘ እስከ መጨረሻው መምዘዝ ይቻላል እና የኑሮ ምስጢሩ የኑሮ ያች ክሯን በትክክል ከጨበጥን መንገዱን ቀጥል ልናደረገው እንችላለን ከእውነቱ ከመመሪያው ከወጣን ግን እንጓዛለን ግን ጉዞ ትግል ያለው ነው የሚሆነው መቼም ሁሌ ጥሩ ሚስት እንድትሆን በመጣር ብቻ እቤት አይድንም ጥሩ ባለ በመሆኑ ነው እንደ ቃሉ ያለ ባል እንዲሆንልኝ የምፈልገው ማለት እሱ የእሱ ድርሻ ነው አንቺ እንደ ቃሉ የሆነ ሴት መሆን ነው ደጋግመን እንደምንናገረው ነው መጽሐፉ የሚለው ሚስቱን እንደ ክርስቶስ ቤተክርስቲያን እንደወደደው ይውደድ አይደለም የሚለው ትላለች እሱም ደግሞ ትገዛ ታክብር አይደል የሚለው መጽሐፉ ይላል ሁሉም የራሱን ያንብብ ለምን ወንድ ያነባል? ሴቷ ለምን የወንዱ የምታነበው በቃ የእሱን ያንብብ ጥሩ ባል ይሁን ጥሩ ሚስት እኔ ጥሩ ባል ነኝ ወይ ነው እኔ ጥሩ ሚስት ነኝ ወይ ነው መጀመሪያ ያንን መመለስ ከቻለን እዛ ጋ ጉድለት ላይኖር ይችላል የእግዚአብሔር ጸጋ ከሁላችን ጋር ይሁን አቤቱ አምላካችን ሆይ እናመሰግንሃለን ስለሰጠን ጊዜ ስለበጎ በረከት በሰማይም በምድርም ክብር ምስጋና ለአንተ ይሁን አቤት ወይ ብዙ ህብረቶችን ብዙ አንድነቶችን እንድትባርክልን እንለምናለን ሀገራችን ኢትዮጵያን ህዝቦቿን በአንድነት እንድታጸና ለዓለም ህዝብ ሁሉ ሰላም መተባበረን እንድታደልልን አቤቱ ደጅ እንጠናሃለን ሰላማዊ ዘመን እዘዝልን ወጣቶችን አረጋውያንን ሁሉ እንድትባርክ በቤተሰብ ህይወት ያሉትን ሁሉ ደግሞ ኑሯቸውን የደስታ እንድታደርግ ማመንታትን ጭንቀትን ጉድለትን ሁሉ እንድታርቅላቸው አቤቱ ደጅ እንጠናሃለን ስለ ሁሉም ስምህ ቅዱስ ይሆን በጌታችን በኢየሱስ ክርስቶስ በርሱ ያለ ክብር ጽን ለአንተ ይገባሃል ክርሱ ጋር ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትሮም ለዘላለሙ አሜን